ashama arkafure akam na gajartu matin tanakinya kundi kai sanu na ganyi badada dan sada jirran dis salam ina istallin indai nacu salam nacu channelin mai sauri bamuru zare gamfor saran har markar la gudafi magika anato arasu sajere to da sa'ati gant ya rasuwa mun gidi da mutayut gamforo migarmu gamfo kazi ba fitin sarci allo yi ahun demo wanda batanyacibat ani ne maslat yallabi ba malat yau ተዘጋጅቻለሁ ማለት ወገቤን ጠበቅ አድርጌ ውሃው ፈልቷል ውሃ አድርጌ ባለው በመጀመሪያ ያው ቀጣይ እንግዲህ የሚደረገው ዱቄት ነው ዱቄት ኦኬ ዱቄቱ እንግዲህ በዚህ መልኩ ነው ዱቄት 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 ያው እየጨመርኩ እንዴ ነው የሚጨመረው ማለት ነው ምርጥ ገንፎን መዛራ ሁላችሁም ታዩታላችሁ መርቃ ጃይባ ክራንስ ነው መርቃ መርቃ ጃይባ አሃ ያው እዚህ ዳፍ ኮፋስ ዋንት ኤፍ ኦዞን ባይዝን ኩኒኒ ጋጀ እቲ ያዳ ኩኒኒ ጋጀ እቲ ያዳ ሰምቦለ ጋ ኮምቤ ኮምቢ የከነቲ ዲስትሪክት ለለገማ አከብ የኛ ኦይቴን እንጂ ማሰሮ የለም በዚህ ሀገር በድስት ነው የምናገረፋው ገንፎ ሲሰራ ለዛ ነው ያው ከ ወንቶዘ አዳ ከኛ ከሳ መርቂ ይሰተኮላ ከናፍ አከራም መርቂ ነው የሮም ዳኒ መርቂ ነው አዳ ዳዋንቴፍ ኦ ዳቁቲ ነው ቀበሙ ወካይ oh my god gubade እንግዲህ እንደምታዩት ነው አሁን ጠንከር ብሎልኛል ዱቄቱን ጨምር ያለውኝ ማለት ነው ኦ ይታያችኋል በጣም መታሸት አለበት ገንፎ እንግዲህ ይታሻል ሱኩሙ ቀዋየቱ ለስሪት ከነቦዳ አከንማት ደለጋ የሮው እንዳዩ መርቃ ደለጉዳን ዱራሊስ መርቃ ደለጉዳን ተቆፋዳ ፍጤቲን ጌሴን ሲን ተገርሰ ዋው እንዳዩ አከምታ ካንደለጊ መርቃ ደበ ከኛች ዘይቱ ለላልተን ከነ መራቡ ሰቡል ሄዱ ልፋታ yes አሁን በጣም ጥሩ ይሆነ ይሄን ነገር ከስሪ ለምን አላነሳው ያውጀላ ካፌዲ ያው ካውንቱ ተገረገራ አትፈኒጂ ያ እስኒ ሙለዳሚ መገን ወንቲ ዳዳ ፊ ዳዳኛ ትይ ሰዓት ገለኛት ወንደሪ ጥቆት ወተኛት ሃንገ ጉያ ቆሸኝት ዳዳኛት ሰኒፍ አንነኝ ወንቲ ኛቲ የቱረ ሰዓት ገለ በዚህ ሰዓት በቅቤ አይደለም ተበረ ቅቤ ተከክላለች እስከ 15 ቀን ምናምን ያህል ቅቤ አትበላ እዲ ሰርጀሪውን ሰዎች እንደዛ ነው ብዙ ጊዜ በዘይት ነገር አይጠቀሙ ከናፍ አንሞ አንነኝ ጉዳፊ የቱረ በወተት ፍናምን ነው የምትበላው ለዛ ቅቤ የለም ለማለት ፈልጌ ነው ከነትሽ ካስ ጋር ቁማር ግተን
hedu eti aba eti mariku jira milan kala ti aba zambi jete yetu tika milan aba neti marikinu akana mati wali doyena yetu la ama gesu ke ona biron ni hedun hada mana kisini jarti kisini akala ti dala budani ichi gamma chisu ya nesu wansal pa wan tebe chule hedu sal pa እንግዲህ ማሰሮ እንደይን ታውቃላችሁ በልስት ነው መናገነፈው ኦ አከራት ለፈካይመት ዮ ኢሪጋሚን መርቂ ወለበት እንጀሉ መሬት ተደርጎ መታሸት አለበት ማለት ነው እንደዚህ በደል ምክንያቱም እኛ ሀገር መሬት ላይ ነው ሳፍ ራሱ የሚሰራው እዚህ ግን ፎቅ ላይ ተሰቅሎ ነው አይመችም አሁን እንግዲህ እሳት ላይ መልሷል ይበቃል ማለት ነው አማ ፍጤ ጀራ የጩላ አይ ያው አኪኒ ቲባው ካኖማኒን ባሳ የጩላ ኦኬ እዚ ሄዱኛት ዋንት ኤፍቲ ኮመራ ጎዴቢ ማርካ ገርቦ ዳ የገብስ ገንፎ ገንፎ ነው እንግዲህ ያው ብዙ ስለማትበላ እንዳልኳችሁ የምትበላውም ደሞ ያው በዚህ ነው እሄ ሬቭ ነው በዚህ ነው የምትበላው ማለት ነው ተጨምሮላት ከትንሽ ካና በኋላ በቅቤ በደንብ አርጋት መጣል ትበላለች አገከለ ይሁንያት ሶቲ ኮት ደበለስ ንጋ አገሩ አንገነ ይሁን ከናዩን ፍት ጀሬት ፕላስቲክ እየጆን እንደው ወይ ገምፎ ወይ ገምፎ አረ ማርካ ክሮ ሬቪ ቡሪ እኮ ካናኒን ያጤ ቹዳ አካምስ ንፈካታ መብላልተን ማርካ ጃይባ ጥቂት ጅራም ማርቅ አጃይባ ማርቅ አከና አሉ ከነዱረኛ አጥንበይ አማ ከነ ጌሳ ቤት ከነ ስርቲ ጎዲ አክሲ ወይን ወይተን ያጡ ዋን ነው ወርድ ዘኒ ድረቶማ ነሞኒ ማርቅ ደለጉ እንደንደኝ ታልከናን አካታ ማርቅ ይደለገሙ ላልተኒ አክለደን አብዲ ከባ ነገያን አፍታ ፈያን አፍታ ነሞኒ ሃሬ ታን ሰብስክራይብ ጎራ ላይክ ጎራ ቪዲዮ ኪንስ ባይ